Yeneta Bet. Yeneta Bet. Yeneta Bet. ዮዮ በዋሻ ውስጥ ሄደ። ዮዮ በመንገድ ላይ ስፖርት እየሰራ ነው እንዴ? ዮዮ ደስ ብሎታል ዛሬ። ግን ለምን? ከድልድዩ ላይ ቆሞ ወደ ታች ሲመለከት ዳክዬዎችን አየ። ለዳክዬዎቹ ዮዮ የሚበላ ወረወረላቸው። ትናንሽ ዳክዬዎቹ ከእናታቸው ጋር ወደ ዮዮ መጡ። ዮዮ ዳክዬዎቹ ያሉበት ስፍራ ጭቃ እንጂ ውሃ የለውም እንዴ ብሎ አሰበ። እንዴት ውሃ የለውም ብሎ ሲፈልግ የውሃውን ጫፍ አየው። እሱን ተመልክቶ ሲመለከት ትልቅ ወንዝ አየ። ዮዮ ወደ ውሃው ጠጋ ብሎ ተመለከተ። አሁን ከቆመበት ስፍራ እንዴት ብሎ ተሻግሮ መሄድ እንደሚችል ማሰብ ጀመረ። መሻገሪያ ድልድይ የለም። ከወዲያ ማዶ የቆመችውን መርከብ ተመልክቶ በመርከቧ ላይ መውጣትና መርከቧን መንካት ፈልጓል። ግን እንዴት አድርጎ መሄድ ይችላል? ሰላም፣ ወደ እናንተ ጋር መምጣት እፈልጋለሁ አለ ዮዮ። በወንዙ ላይ መሄድ አይችልም። ድልድይ ደግሞ የለም። መሻገሪያውን መፈለግ አለብኝ ብሎ ዮዮ ፍለጋውን ጀመረ። በወንዝ ባህር ወይም ሐይቅ ውስጥ ዝም ብሎ አይገባም። በጣም አደገኛና ሕይወታችንን ሊያሳጣን የሚችል ነገር እንደሆነ ዮዮ ያውቃል። ስለዚህ መሻገሪያውን መፈለግ አለበት። ቤት ዮዮ አገኘና ወደ ውስጥ ገባ። ወዴት እየሄደ ነው?
የምን ቤት ነው ይሄ? ዮዮ የገባበት ቤት ከስር ሰዎች በእግርና በባይስክል የሚሄዱበት ዋሻ ነው። ይሄ ዋሻ በውስጡ መንገድ አለው። ዮዮ እንዴት ብሎ በዋሻ ውስጥ ሊገባ ይችላል? በዚህ መንገድ ቀና ብንል ሰማይ አይታይም። ክብ ቅርጽ ያለው መንገድ ነው። ከመሬት ስር ነው ያለው። ዋሻ ነው። ተንቀሳቃሽ ደረጃ አለው። ሊፍትም አለው። ስለዚህ ሰዎች ሲፈልጉ በሊፍት ሲፈልጉ በደረጃው ወደ ዋሻው መንገድ ይገባሉ፣ ይወጣሉ። ዮዮ ደረጃውን ተመለከተና ወደ ታች ወደ ዋሻው በሚወስደው ደረጃ ቀስ ብሎ መሄድ ጀመረ። ዮዮ እንዳትወድቅ ተጠንቀቅ፣ ቀስ እያልክ። ይህ የዋሻ መንገድ ወዴት እንደሚወስድ ዮዮ ለማወቅ ጓጉቷል። እንደገና ሌላ ወደ ታች የሚወስድ ደረጃ አየና ዮዮ መሄድ ጀመረ። የዋሻው ጫፍ ጋር ደረሰ። አሁን ዮዮ ዋሻ ውስጥ ገባ። መንገዱንም አየው። ዮዮ በጉጉት እየተራመደ መሄድ ጀመረ። በዚህ ዋሻ ውስጥ ፀሐይ የለም። ስለዚህ ጨለማ እንዳይሆን መብራት አለ። ረጅም መንገድ ነው አለ ዮዮ። ዮዮ በዋሻው ግራና ቀኝ የተለጠፉትን ስዕሎች ቀረብ ብሎ ተመለከተ። ዮዮ ሰዎች መሬትን ቆፍረው ዋሻውን እንዴት ውስጥ ለውስጥ እንደሰሩ ታየ። ዮዮ ስዕሉን ሲያየው ዋሻው ለካ ቅድም ካየው ትልቅ ወንዝ ስር የተሰራ መንገድ ነው። እንዴ ከወንዙ ስር ነኝ እንዴ አለ ዮዮ። ሰዎች ወንዙን የሚሻገሩት በድልድይ ከወንዙ ላይ ሳይሆን ከወንዙ ስር ገብተው በዚህ ዋሻ በኩል እየሄዱ እንደሆነ ዮዮ ሲያውቅ በጣም ገረመው። ከዚህ ከላይ ወንዙ አለ ማለት ነው። ዮዮ ተገርሞ በጉጉት በደስታ በዋሻ ውስጥ መሄዱን ቀጠለ። አሁን ደግሞ ወደ ላይ በሚወስደው ደረጃ ዮዮ መሄድ ጀመረ። ዮዮ ይሄ ዋሻ የት እንደሚያወጣው ለማወቅ ጓጉቷል። ዮዮ ከዋሻ ውስጥ ወጣ። ደስም አለው። አሁን በመንገድ ላይ እየሄደ ነው። ቅድም ከርቀት ያያትን መርከብ ፍለጋ። መርከቧ የት ሄደች አለ ዮዮ። የመጣበት የዋሻ መንገድ ዮዮን የት ነው ያመጣው? ዮዮ ተስፋ አልቆረጠም። መርከቧን ሲፈልግ በስተመጨረሻ ቅድም ከርቀት ያያትን መርከብ ዮዮ አገኛት። የዋሻው መንገድ ዮዮን አሻግሮ መርከቡ ጋር ደረሰው። ዮዮ በመርከቡ ላይ ወጣ።
ያሰበውን ስላሳካም ደስ አለው። ቅድም የቆመበትን ቦታ ከርቀት ተመለከተው። ሲገርም ቅድም እዛ ጋር ነበርኩ። ከወንዙ ስር ገብቼ በዋሻው ውስጥ ሄጄ አሁን መርከቡ አጠገብ ቁጭ ብያለሁ አለ ዮዮ። ስለዚህ ድልድይ ብቻ ሳይሆን ከመሬት ስርም ተቆፍሮ የዋሻ መንገድ ይሰራል ማለት ነው አለ ዮዮ። በዋሻ ውስጥ ያለውን መንገድ ስላስጎበኘህን እናመሰግናለን ዮዮ። ደህና ሁን ዮዮ፣ ደህና ሁን።